አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ድና የተከበራችሁ የካሊዳ ዩቲዩብ ቻናል ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ለኢትዮጵያ መጃን የተለያዩ ሜሴጆች አዲስ እየሰጠ ስለሆነ እሱን ለማታውቁ ልጆች እንደታጋችሁ መመጃ እንዳለባችሁ ነው ማሳያችሁ። ያንን ቪዲዮ ላይክ እያደረጋችሁ እስከ ቪዲዮ ፍጻሜ አብራችሁኝ ሆኖ በጣም ጠቃሚ ነው። ከበፊቱ ያው አሁን መልሶ ደግሞ በተለያየ መልኩ እንትን ሪሳላ እየሰጠና እንድንደውል ሰጥቶና ወደ ቪዲዮ ልግባና ላሳያችሁ። ወደ ሜሴጁ ይህን ይመስላል። ብዙ አይነት ነው ሜሴጅ የላከው። ሜሴጅ ላልመጣላችሁ ደግሞ እንዴት አጋችሁ ሜሴጅ ልካችሁ እንዲመጣላችሁ እንዴት እንደምታደርጉ ነው ማሳያችሁ። እንደገና ደግሞ አረብኛና እንግሊዝኛ ለማታውቁ ልጁ አብራረች ነግራችኋለሁኝ። እስከ ቪዲዮ ሁሉንም እስከሚያልቅ ድረስ አብራችሁ ቆም ብላችሁ፣ በመጀመሪያ ከዚህ ጋር በቀይ መልክት እየጻፍኩ ማሳያችሁ። ከላይ የ120 ሚል አለ። 120 ብር በ120 ብር 60 ጂቢ አለ። 60 ጂቢ ይሰጣችኋል። እንደፈለጋችሁት መጠቀም ትችላላችሁ። አንድ ወር ነው የሚቆየው። ለኢትዮጵያ ደግሞ 3 ሰዓት ያስወራም ማለት ነው። 3 ሰዓት ማስወራት፣ 3 ሰዓት ማለት ደቂቃ አላስቀመጠም፣ በሰዓት ነው ያስቀመጠው አሁን አዲስ የመጣው አመጃጀን። ነገር ግን እናንተ 3 ሰዓት የሚለውን በደቂቃ ማካፈል ትችላላችሁ። 2 ሰዓት 120 ሲሆን አሁን ድጋሜ ደግሞ ስንት ማለት ነው? አንድ ሰዓት ሲጨመርበትኝ 180 ደቂቃ ማለት ነው። በ120 ብር ትንሽ ነው፣ ደቂቃው በጣም ትንሽ ነው። ነገር ግን ኢንተርኔት ለምትፈልጉ በጣም ጠቃሚ ነው። ኢትዮጵያ ደግሞ ትንሽ ትንሽ እያወራችሁ ወር ይቆያላችሁ ማለት ነው። አመጃጀኑ እዚህ ጋር አለላችሁ። በቀይ ያከበብኩበት ላይ 6713 ብላችሁ ለ900 ነው የምትልኩትኝ። ከታይ ደግሞ በመቶ ብር ማለት ነው። በመቶ ብር 53 ጂቢ ይሰጣችኋል። የሚያስወራው ደግሞ 5 ሰዓት ነው። ለኢትዮጵያ 5 ሰዓት ያስወራል። ይህም አንድ ወር ነው የሚቆየው። ይህም ከ120 ይሻላል። ይሄ ከ120 ይሻላል። አንደኛ 100 ብር ነው። ሁለተኛ ደግሞ 5 ሰዓት ያስወራል 300 ደቂቃ ማለት ነው። ወደ ደቂቃ ሲቀየር 5 ሰዓት 300 ደቂቃ ያስወራል። አንድ ወር ሙሉ ይቆያል። ኔቱ ደግሞ ሀሪፍ ነው። 53 ጂቢ እንደፈለጋችሁ ወሩ ሙሉ ትጠቀማላችሁ። ምንም ያልቅብኛም ብላችሁ ስጋት የለም ማለት ነው። አመጃጀኑ ደግሞ ይህም በቀይ ያከበብኩበት 6710 ብላችሁ ለ900 ትልካላችሁ ማለት ነው። ቀጣይ ደግሞ ከዚህ ጋር ከታች ደግሞ በሰባ ብር ማለት ነው። በሰባ ብር 20 ጂቢ ነው። ይህም ሀሪፍ ነው። ደቂቃው ኔቱ ሀሪፍ ነው። ለኢትዮጵያ ግን የሚያስወራው 3 ሰዓት ነው። 3 ሰዓት ያስወራን። 3 ሳምንት ነው የሚቆየውም። 3 ሰዓት ልክ እንደዛኛው እንደ 120 ማለት ነው። እንደ 120 180 ደቂቃ ነው። ይህም ደህና ነው፣ ሀሪፍ ነው። ይሻላል በሰባ ብር ማለት ነው። ደህና ነው። አመጃጀኑ 67 በቀይ ያከበብኩበት 67 ሰባ ብላችሁ ለ900 ትልኩታላችሁ። ይህን ይመስላል። ሌላው ወደ ሁለተኛው ስገባ በ55 ብር እዚህ ጋር በቀይ ያከበብኩበት ላይ በ55 ብር 15 ጂቢ ኢንተርኔት አለው። ለኢትዮጵያ ደግሞ 2 ሰዓት ያስወራም ማለት ነው። 120 ደቂቃ ማለት ነው። 2 ሰዓት ይሄ ደግሞ 2 ሳምንት ነው የሚቆየው። አመጃጀኑ በቀይ ያከበብኩበት ከታችኛው ላይ 67 50 ለ900 ትልኩታላችሁ ማለት ነው። ሌላው ደግሞ እዚህ ጋር ማለት ነው ከታች በ35 ብር 5 ጂቢ ኢንተርኔት አለው። ለኢትዮጵያ ደግሞ 1 ሰዓት 60 ደቂቃ ማለት ነው። ይህም 2 ሳምንት ነው የሚቆየው። አመጃጀኑ 67 35 ብር። ይህም አሪፍ ነው፣ አሪፍ ነው። የበፊቱ ኖርማል የተቀመጠው በ35 ብር 80 ጂቢ ያለው፣ ይሄ 80 ደቂቃ ያለው ለሰባት ቀን ነው የሚለው። ነገር ግን ደቂቃ ኢንተርኔት የለውም። ከዚያኛው ይሄ ይሻላል ማለት ነው። በ35 ብር 5 ጂቢ ኢንተርኔት አለው። አንድ ሰዓት ሙሉ ታወራላችሁ። እዚያ ላይ 2 ሳምንት ይቆያል። የቤተሰብ ስልክ እንዳጋጣሚ ባይሰራ 2 ሳምንት ሙሉ እየሞከራችሁ መጠቀም ትችላላችሁ ማለት ነው። እንደገና ደግሞ ሜሴጅ ላልመጣላችሁ ልጆች ወደ ሜሴጅ ቤት ገብታችሁ ከገባችሁ በኋላ የምታደርጉት ምንድን ነው? ከላይ 900 ትጽፋላችሁ ማለት ነው። ሜሴጅ ላይ ገብታችሁ 900 ከጻፋችሁ በኋላ ከታች 6700 ብላችሁ ሴንድ ትሉታላችሁ ማለት ነው።
ከዛ ይህንን ሜሴጅ ያመጣላችኋል ይህንን ሜሴጅ ያመጣላችኋል። ከዛ እናንተ የምትፈልጉትን አይታችሁ መመጀን ትችላላችሁ ማለት ነው። ደቂቃውን አስቀምጨላችኋለሁ። ቪዲዮን እስከ ፍጻሜ አብራችሁ ካያችሁትኝ ሳታቆራርጡ ይገባችኋል ብዬ ተስፋለኝ። ሀሳብ አስተያየታችሁን ኮሜንት ላይ ጻፉልኝ። መልካም